ከጅቡቲ ወደብ እስከ ማከላዊ ኢትዮጵያ ያለው የነዳጅ ማስተላለፊያ መስመር ቱቦ ግንባታ በመጪው ሰኔ ወር እንደሚጀመር ተገለጸ የአሜሪካው ምክትል የውጭ ጉዳይ ሚኒስትር አንቶኒ ብሌንከን ሰሞኑን በጅቡቲ ባደረጉት ይፋ የስራ ጉብኝት የአገሪቱን ፕሬዚደንት ጨምሮ ከመንግስት ከፍተኛ ባለስልጣናት ጋር ተወያይተዋል በዚህ ወቅትም በአሜሪካው ብላክ ሬኖ ኩባንያ የሚካሄደው የነዳጅ ማስተላለፊያ መስመር ዝርጋታ የፊታችን ሰኔ ወር እንደሚጀመር ይፋ ሆኗል የነዳጅ ማስተላለፊያ መስመሩ 550 ኪሎ ሜትር ርዝመት ሲኖረው የቱቦ ዝርጋታ ሁለት ዓመት እንደሚወስድ ከኩባንያው ጋር በተደረገ የፊርማ ስነ ስርዓት ወቅት መገለጹ ይታወሳል ለፕሮጀክቱ 155 ቢሊዮን የአሜሪካ ዶላር ወጪ ይደረግበታል ፕሮጀክቱ የነዳጅ ማስተላለፊያ መስመር ዝርጋታን ጨምሮ በጅቡቲ 950 በርሜል ነዳጅ ማከማቻ ግንባታን ያካትታል ቱቦ በቀን 240 በርሜል ነዳጅ የማስተላለፍ አቅም ያለው ሲሆን ለ30 ዓመት ያገለግላል ተብሎም ይጠበቃል በአጠቃላይ የነዳጅ ማስተላለፊያው ለነዳጅ ትራንስፖርት ሲውል የነበረውን ጊዜና ወጪ እንዲቀንስ ያደርጋል ኢትዮጵያና ጅቡቲ ኮንትራቱን ከወሰደው አሜሪካዊው ረሄኖ ኩባንያ ጋር ባለፈው መስከረም መፈራረማቸው ይታወሳል የዘገባው ምንጭ ኢነርጂ ግሎባል ነው